አንተ ብቻ ዝም ብለህ ቅን ሁን እንጂ አንድ ቀን የዘራኸውን ታጭዳለህ። ዝም ብለህ ምርጡን ዘርዝራ አንድ ቀን ዝናብ ሲጥል በቅሎ ታገኘዋለህ። መሬት ላይ ጤፍ ዘርተህ ስንዴ ልትሰበስብ እንደማትችል ሁሉ ሕይወትም የሰጣሃትን ልትከፍልህ ተፈጥሮ ያስገድዳታል። በማኅበራዊ ሕይወትህም ፍቅርን ሰጥተህ ጥላቻን ልታተርፍ አትችልም። እውነት ነው፣ ባለጌን ብታከብሩት ትርፉ መዋረድ ይሆናል። ነገር ግን ቅን ሁነን እርግማን ሊሰጠን አይችልም። ጥሩ ሰዎች ከሆን ክፉዎች እንኳን ባፋቸው እየተሳደቡ በልባቸው እንደሚመርቁን እወቁ። ለዛም ነው ከክፋት ደግነት ምንጊዜም ተመራጭ የሆነው። ቅንነት ለሌሎች ስጦታ ሲሆን ለራስ ደግሞ ሰላም ይሆናል እንጂ ሁሉም ሰው እንዲወደን አያደርገንምና ቅንነታችንን የባህሪ እንጂ የወረት አይሁን። አንተ ብቻ ዝም ብለህ ቅን ሁን እንጂ አንድ ቀን የዘራኸውን ታጭዳለህ። ሰዎች ብዙውን ጊዜ ምክንያታዊ ያልሆኑ እና ራስ ወዳድ ናቸው። ለማንኛውም ይቅር በላቸው። ደግ ከሆንክ ሰዎች በራስ ወዳድነት በድብቅ ዓላማዎች ይከሱ ይሆናል። ግድ የለም፣ ደግ ሁን። ስኬታማ ከሆንክ አንዳንድ ታማኝ ያልሆኑ ጓደኞችን እና አንዳንድ እውነተኛ ጠላቶችን ታሸንፋለህ። ለማንኛውም ለስኬት ትጋ። ሐቀኛና ቅን ከሆንክ ሰዎች ሊያታልሉህ ይችላሉ። ተስፋ ሳትቆርጥ ምንጊዜም ሐቀኛና ቅን ሁን። ለመፍጠር ዓመታትን የወሰደብህን ነገር ሌሎች በአንድ ሌሊት ሊያጠፉት ይችላሉ። ለማንኛውም መፍጠርህን አታቁም። እርጋታንና ደስታን ካገኘህ አንዳንዶች ይቀኑብህ ይሆናል። የሰዎች አስተያየት አይረብሽህ። ምንጊዜም ደስተኛ ሁን። ዛሬ የምታደርገው መልካም ነገር ብዙ ጊዜ ይረሳልና አንድ ጊዜ ችለህ ባደረግከው አታቁም። ያለ ምንም ምላሽ ለማንኛውም ሰው መልካም አድርግ። ያለህን ምርጡን ስጥ። ነገር ግን በጭራሽ በቂ ነው ተብሎ አይታሰብም። ለማንኛውም ምርጡን ስጥ። የምታደርገው ነገር ሁሉ ባንተና በፈጠረህ አምላክ መካከል እንጂ በየትኛውም ጊዜ ባንተና በሌሎች መካከል አይሁን። ፈገግታ ከፊትህ አይጥፋ። የውስጥ ሰላም በፈገግታህ ይፈካል። እዚህ ማህበራዊ ገጽ ላይ እነዚህን ሀሳቦች ስላገኘሁ አጋራኋችሁ። ከወደዳችሁ ሼር፣ ኮፒ ሊንክ፣ ፎሎ በማድረግ ተባበሩኝ። ለሌሎች እንደርስ ሼር አድርጉላቸው። አመሰግናለሁ።